እንስተለን ከድር ዩቲዩብ ጸገነት ይልማኝ በኢትዮጵያ ከህዝብ የተውጣጡ ልዑካን እሁድ ግብጽን ሊጎበኙ መሆኑ ታወቀ። የልዑካን ቡድኑ በግብጽ ጉብኝት የሚያደርገው ከዚህ ቀደም ተመሳሳይ ጉብኝት ባደረጉ የግብጽ ባለስልጣናት በተደረገለት ግብዣ ነው። በግብጽ የኢትዮጵያ አምባሳደር መሐሙድ ድሪር እንደገለጹት የልዑካን ቡድኑ 40 ባላት ያሉት ባለሀብቶች፣ ምሁራን፣ የተለያዩ የሃይማኖት አባቶችና የመገናኛ ብዙሃን ባለሙያዎችን ያካተተ ነው።